የዛሬ እንግዳችንን አምባሳደር እምሩ ዘለቀን ለጨዋታ ያገኘናቸው ለረጅም ዓመታት ኑሯቸውን በመሰረቱበት በአሜሪካን ሀገር አርሊንግተን ቨርጂኒያ ነበር። አምባሳደር እምሩ በፋሽስት ኢጣሊያ ወረራ ወቅት ገና ለጋ ወጣት ሳሉ በሶማሊያ ደናኔ እስር ቤት ታስረዋል። ከወረራው በኋላም በመንግስት ስራ ለረጅም ጊዜ አገልግሎት አበርክተዋል። አብዛኛውን የስራ ጊዜያቸውን ባሳለፉበት በውጭ ጉዳይ ሚኒስቴር ከዋናው መስሪያ ቤት በተጨማሪ በፈረንሳይ ሻርጅ ዲያፌር ሆነው በጀርመን፣ ጋናና ስዊድን ደግሞ በአምባሳደርነት ሰርተዋል። አምባሳደር እምሩ እንደ አውሮፓ አቆጣጠር በ1945 በመጀመሪያው የተባበሩት መንግስታት ድርጅት ጉባኤ፣ በ1946 በፓሪስ የሰላም ኮንፈረንስ ተካፋይም ነበሩ። አምባሳደር የህይወታቸውን ጉዞ ከኢትዮጵያ የጣሊያን ወረራ በኋላ ከነበረው የመንግስት መስራታ ታሪክ ጋር አዋህደው A Journey Memories በሚል ግለ ታሪካቸውን ከሁለት ዓመታት በፊት አሳትመዋል። አምባሳደር እምሩ ሐሳባቸው ተሳክቶ ይህን መጽሐፋቸውን ወደ አማርኛ ተርጉሞ እንዲያቀርቡልን ተስፋ እናደርጋለን። እስከዚያው ግን ከጥቂት ወራት በፊት ተገናኝተን ያጫወቱንን ከብዙ የሀገራችን የታሪክ አጋጣሚዎች ጋር የተያያዘውን ደማቅ የህይወታቸውን ጉዞ በጥቂቱ በተከታታይ የጨዋታ ዝግጅት እናቀርብላችኋለን። አሻም የተከበራችሁ አድማጮቻችን፣ እንደ ሁልጊዜውም በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን። ከእኛ ጋር ስለሆናችሁም ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አምባሳደር እንዴት ሰነበቱ? ደህና ሰነበቱ? የእርሶ ቤት በጣም ይገርማል። ብዙ ኢትዮጵያውያን አሉ እዚህ ፎቅ ላይ። ወደ 140 ነን ይመስለኛል። እንግዲህ እዚህ 270 አፓርትመንት ነው ያለው። እዚህ ግማሽ ያህሉ ኢትዮጵያውያን ናቸው። አንዱ ሲስብ ጥሩ ነው። ሁልጊዜም እንደዚሁ መቼም ይሳሳባል አይደለ? ስለዚህ ቡና ጠጡ የሚል አለ። ማህበር አለ። እዚህም የምንኖር ሰዎች ማህበር አለ። ኢትዮጵያውያን እንደ ድር ማለት ነው። ድር አይነት ነገር አለ። ስለዚህ በዛም ትጠያየቃላችሁ። ይገርማል። ስወጣም ስገባ ብዙ ሰው ስላየሁ ብዬ ነው። ደግሞ አሁን በምሳሌ አንድ እንትን አለን፣ ጥሩ ማህበር አለን። ሰው ሲሞት በምሳሌ እያንዳንዳችን ወደ 2000 ሰው ይሆናል አሁን እንትኑ ሜምበርሺፑ። እና ሁሉም ለአንድ አንድ ለሁሉም የሚባል ማህበር አለ። አዎ። እና 20,000 ብር ነው የምንሰጠው አንድ ሰው ሲሞት። ግን ለእያንዳችን አንዳንዳችን የሚደርሰው 15 ብር ነው። በየወሩ የምትከፍሉት? ወር አይደለም፣ በስ በሰው በሞተ ቁጥር መዋጮው። ግን ሲያር $20,000 ነው የምንከፍሉ። ብዙ ነው እኮ በጣም። እንዴ በጣም ጥሩ ነው። አገርም ሄዶ መቀበር ይችላል። እዚህም ለተረፈውም ለቤተሰቡም እንትን ይላል። እዚህም 7,000-8,000 ብር ነው የሚያወጣው መቃብርና ምናምን። ስለዚህ ጥሩ እንትን አለ ማለት ነው። አይ ጥሩ ትብብር አለ በጣም። ወደ 2000 ሰው ደርሷል ይመስለኛል። እዚህ እንግዲህ ዋሽንግተንና አካባቢው የሚኖሩ ኢትዮጵያውያን ናቸው እዚህ ያሉ። አዎ፣ ዋሽንግተን ብቻ አይደለም ሌላም ቦታ ያሉት ነው ተሰባስበው አንድ ላይ። በጣም ጥሩ ነው። በጣም ነው ጥሩ ነው። ማህበረሰቡ እዚህ በጣም ይረዳዳል። በየምክንያቱ ይገናኛል። አዎ፣ እዚህ እንኳን አይደለም ብዙ፣ ግን አሁን እዚህ ሲልቨር ስፕሪንግ እዛ ብዙ ኮንሰንትሬት ያለበት ቦታ አሁን እዚህ እኛ ነን እንጂ ብዙ አካባቢው ብዙ አይደለም። ግን ወደ ሲልቨር ስፕሪንግ እዚህ ሰሜን ዋሽንግተን ብዙ እዛ የሚኖሩ ሰዎች አሉ። ስለዚህ አንድ ሰው ሰዋ ሲጠራ በጣም ይቀላል እዛ ብዙ ሰው ለመሰብሰብ፣ ለምን እዛው ቅርብ ስለሆነ አለዛ። ከዛ እንግዲህ ዋሽንግተንን አቋርጠው ነው እኛ ጋር የሚመጡት። እና ሆኖ ደህና ነው፣ ጥሩ ነው። እንግዲህ የእርሶ አካባቢ ክሪስታል ሲቲ ይባላል። አብዛኛው የመንግስት መስሪያ ቤት እና በዚህ አካባቢ ያው ፔንታጎን እዚህ አይደለም። ስለዚህ ብዙ የመንግስት መስሪያ ቤት ደግሞ መንግስት ቤት የሚሰሩ ቅርባቸው ነው። ለዋሽንግተንም ቢሆን እኩል ሰዓት ነው የሚፈጀው ያውም። እና በጣም እንትን ነው፣ ምቹ ነው በብዙ መንገድ። ጸሐፊ ትእዛዝ ወልደ ጊዮርጊስን አነሱ። ኃይለኛ እና ትዕቢተኛ ሰው ናቸው አሉ። አዎ፣ ግን የዋዞር ሰው ሀርድ ወርከር በጣም እኔ ግን ግፈኛ ናቸው። ለመጀመር እንደውም አንጊብ የሆነ ኤግዛምፕል እና ውጭ ጉዳይ ቀጠልኩ እኔ ከተዛዛ ክልሉ ጋር እና እዛ ኤርትራ ነበር የምሰራ። ምን ነበር ይህን ያህልም ግንኙነት የለኝም ነበር። ግን ኋላ ፓሪስ ሻርዤ ነበርኩኝ
እና አንድ ቀን ጃንሆይ መጡ። አሜሪካ ቪዚት ሲያደርጉ ፈረንሳይ አረፉ። ዩጎስላቪያ ነበር የሚሄዱት እና ሳት ፍራንስ አረፉ ለስምንት ቀን። እዛ እኔ ያደረኩት አሬንጅመንቱን እና እነሱ ቀደም መጥተው ለጃንሆይ የት ነው የሚያርፉት አሉ። እኔ ግን አወዝ ዋይተናፍ ቱሪዝ እንትን አንድ ካን አንድ ሆቴል እዛ ፋሩክ የሚያርፍበት ነበር። ፋሩክ የግብፁ ግብፁ ሱ አፓርትመንት እዛ። ግን እኔ ጃንሆይን አውቃለሁና ኢድንሩቅ ይዣለሁ ሌላ ቦታ፣ ምክንያቱም እሳቸው በእግራቸው መሄድ ይወዳሉ ምናምን አውቃለሁኝ። ኋላ አሳየን አሉ የተያዘውን ሆቴል የተያዘውን እና ይሄ እዚህ መሀል ከተማ ነው፣ ይሄ እንደዚህ ነው አልኳቸው። አዩና አይ ባላገር ምን ያደርጋል ጃን፣ እነሱ ራሳቸው አይሽ ከተማ መሆን ይፈልጋሉ። እና ጃን ዛ የፋሩክ እንትን ነው እንጂ እዚህ ምን ያደርጋሉ አሉ። ሲያኩና ካንስል አደረኩት ያለ እና ጃን መጡ። ሲያው ጊዜ መሀል ከተማ በነገታ በእግራቸው ለመሄድ ሲሞክሩ አንድ ጋዜጠኛ ህዝቡ አበዱና መልሰው አልወጣም አሉና ጠሩኝ። የት ነበር ቦታ ያዝከው አሉ። እኔማ እዛ ነበር፣ እዛ መልሳለሁ እንጂ እዚህ አላድርም አሉ። አይ ዌንት ባክ እዚህ ኢድንሩክ እና ሰውየው እንደመንኩት ባግስ ነው። ግን ሂ ፋውንድ ትሪ ሩምስ ትሪ ስሞል ሩምስ እና እንዴ ነው ሶስት ነው ያለው። እንግዲህ ከእሳቸው ጋር እንትናም አለች ሰብለና ሶፊ ነበሩ። አንድ ክፍል ደግሞ ሶስት ሶስት እንደዚያ አግኝቻለሁ አልኳቸው። ይሄ እንዳለ ሆኖ ፈራሁና ግድ የለም በቃ እኔ የተገኘው እዛ እሄዳለሁ ይሻልኩና ሄድኩ። ሰው አስገባዋል። ኋላ አንድ ማኔጀሩ የዋዘ ጉድ ማን ሎል ማን ባክ ዱ ሳምቲንግ አልኩት። ስለሻና ኪንግ ሌዮፖልድ የቤልጅየም ቪላ ነበረው እዛ ሪዘርቭድ የሆነ ኦል የር ራውንድ። እሱና አንድ ደግሞ የጃፓን ኤምፕረሪ እዛም ነበራቸው አንድ ቤት። ኋላ ጃፓኑን አላገኘውም። ኪንግ ሌዮፖልድን ይጠይቅና ሲጠይቅ ለያለ ከሆነ ይቀመጣለ። በነገታው እዛ አስገባቸው። ጨዋ ሰው ሆንኩልሽ። በጥባጭ ናቸው ማለት ነው? አዎ። ግን ጸሐፊ ትእዛዝ ወይ ልነግርሽ አይደለም። እና እኔ ኦፍኮርስ የታልፋለሁ እዛ ጃን የሚያልፍ እዛ እነሱ ያሉበት ሆቴል ነው ማለት አንድ ቀን እስ ጃን ወይን እንግዲህ ምሳ እስኪበሉ ድረስ እጠብቃለሁ። ከዛ ሄጄ ነው ቼክ አደርጋለሁ የተቀሩት። እዛ ሳረግ ሰዓት አስገዛላለሁ ሳቢዛዘር ይሻልኩና ወሰድኳቸው በየሱቁ እና ይህ አይሆንም ይህ ምናምን ይላሉ። በጣም ስል ጃንሆይ በፎር ኦክሎክ ነው የሚነሱ፣ እዛ ለመድረስ እኩል ሰዓት ያስፈልገኛል እና እኔ መሄድ አለብኝ እና እንዳንተ እንግዲህ ያለ ጉዳይ ሾፈሩን መኪናውን ተውኩላቸው እና እኔ ታክሲ ሂጄ እዛ ጃንሆይ ጋር ሄድኩኝ እና ኤቭሪቲንግ ቤቱ ያለ በነገታው በአመቱ ጀርመን ሀገር ያኔ ሚኒስትር ሆኛለሁኝ። ጃንሆይ ቪዚት ይደረጋል። ጃንሆይ ቪዚት ጨርሶ ስዊዘርላንድ ሲጎበኙ ያኔ እኔ ነኝ አሬንጅ ማድረገው እና እዛ በርን ተያዘርደን ጃንሆይ እንደዚሁ ምሳ ገብተው ሲሉ እነጻ ቢዛዝ አክሊሉና ተፈራ ወርቅ ሰዓት አስገዛን አሉ። ምን ያስፈልጋቸዋል ምን አልኩና ስልክ ስደወልኩና ጠየቅኩና እዛ ሾፕ ውድነት አሉ አይደለም አንዴ ነው እንጃ አምሳ ስልሳ ሰዓት ሳይመሆን ሁለት ትሬ ይዞ መጣ ማኔጀሩ እና እዛ አልጋር ነው እሱ እዛ ሲመርጡ ጸሐፊ ትእዛዝ ይመጣሉ። እንዴ እንዴት አገኛችሁ ሰዓት ምናምን ሲሉ ጸሐፊ ትእዛዝ አክሉ ነገሯን ገንባቸው። እንዴ ይኸው እምሩ እኮ ነው ያስመጣልን ብሎ የእኔን ያመንግሶ ይመጣል አበዷ። እኔንማ መንገድ ላይ ጥለኸኝ ነው ሆቴል አሳያለሁ አለ። ቀልድ ቆይም ሰ አሳያለሁ ቆይ ዛቻ ሰውዬ ጤና ሜዳቸው አልኩና እኔ በዚና ለካኪም ይዘው ኖሮ አንሳቸው እና እንትን ሁሉ አስከለከሉ። እንድሻ እንዳለ ያገኙ ሁሉ ምነው ይሄ ትንሽ ነገር ነው ሲያስ ሚን
በኋላ ደሞ ከሳቸው ጋር አባቴም ሰርቷል እኔም ሰርቻለሁ ከሳቸው ምን እንዲሰው ያደዋል ግን አንዴ ከነከሱ አይለቁም ማለት ነው ስነግርሽ አይደለ በኋላ ይሄውና እኔ እንደገና አዲስ አበባ ተጠራለሁ for my own problem እና ታመምና ምኒልክ ሆስፒታል ገባለሁ እሳቸው ገብተው አንዱዛ ምኒልክ ለከሳቸው ተሽሯል ኦሬዲ እና እኔዛ ፓራላይዝ ሆኜ ነበር ፍላጅ ሳምሪን መጡና ይቅርታን እንዲያርግ ስለዛ ሸብሎ ይቅርታ ጠየቁኝ ከዛ በጣም አመሰግንኳቸው ያደ ከረጅ ኦፍ አድሚቲ አሉ ከዛ በላ ወዳጆን ኮርሳቸው መዛሩ ሲሄዱ ምን አሉ በጣም ጎበዝ ሰው ናቸው እኔ ኢቨን ቦ እንዴት መስሎሽ በሰላም ማታ ሲመሽ ስራ ከቤት አስወጥቶ መሶ እዚሁ እራታችሁን ብሉና ስሩ አይደቁንም ነበር በጣም በጣም ኃይለኛ ሰራተኛ ናቸው ደግሞ ግፈኛ ናቸው ኃይለኛ ከሰው ጋር ከተጣሉ በቃ ደወስ ወንድማቸው ነበር አቶ መኮንን ወደ ዮሐንስ ሳየ ኤሌክትሪክ ኃይል ኤልፓ ዳረ ከሁሉ ሰው ጋር ይጣላል ሰውየው እንዴ እኮ ብድግ ብሎ እኮ ነው እኔ ምን ሰው ይሳደባል ዲፒዛ ሰው እንትን ብሎ በሳቸው ተማምኑ እንዴ እሱ ደግሞ በጣም ጊዜ በአንድ አይነበረ ነው አርበኛም አይደል እንዴው ሰው ባንዋረድ እንደዚህ እና አንደኛው ደግሞ በጣም ያስጠላቸው እሱ ነው ወንድማቸው ሞርዳን እሳቸው ግን በጣም አሮጋንት ነበሩ እኔ እዛ ኮንስቲቱሽናል የመጀመሪያው ሪቪዥን ሲደር የኮንስቲቱሽኑን የጸሐፊ ነበርኩ እና እዛ ቸር የሚያደርጉት ወንድቢት ወንደል መኮንን ናቸው ራስ አበበ ጸሐፊ ዛዛ ክሉ ጸሐፊ ዛዛ እንትና አቶ መኮንን አብቶ እነዚህ ምናምን ሁሉ ነበሩበት እዛ ኮሚቴ ውስጥ እና እዛ በአሽሙር ይሳደባሉ ነጸነ የገዛ ኮሌጎቻቸው እና በምሳሌ ፓርላመንቱ ሁለት ቤት ይሁን ተዋደና እንትና ስፔንሰር እና ሁሉም ተስማሙ ምክንያቱም ምንድነው የሚያስፈልገው ጃ ጃኖ የሾሉሙት ፓርላመንት ህዝብ መረጠው ምን ያስፈልጋል ብለው ሁሉም አንድ ሀውስ ብቻ ያስፈልጋል እሳቸው አበሉ አይሁን ለምን አይሁንም እንግዲህ እሳቸው እንደልባቸው መሾም እንዲመችም ብለው እምቢ ብለው እንትን ያሉት ራስ ካሳ እንኳን ተስማምተው ነበር እኔ ራስ ካሳ አስረዳ ተባልኩና ተላኩኝ ለራስ ካሳ ለማስረዳት አዎ እና እሳቸው እንዴት ነው እንደ እንግሊዞች አድርጉት ብለው አሉ እንግሊዞች እኮ ኮንስቲቱሽን የላቸውም አልኳቸው አሉና የት ነው የተማርከው አሉ አረኔትም አልተማርኩት ያራዳን ተማርኩት አልኳቸው እሺ ለማናቸውም ነገና አሉ ሄድኩ ለካ ጠይቀው ኖራል ስለ ህገ መንግስት ግን አድሚት ማድረግ አልፈልጉም እንደፈለጋቸው አድርጉ በላቸው አሉ ምን ልበል እንደው ሊሰራበት ይመስላል ምናምን አሉኝ ደግሞ እንዳናግሩኝ ነው አልኩላ እጀሰበንስ ፓርላማውን ማለታቸው አዎ እና ሄድኩና ለጃኖ እንደፈለጋቸው አርጉ ጃኖ ምናምን እሳቸው ኮንሰርቫቲቭ ናቸው አሉ እኔ በልቤ አይወንደሩስ ሞር ኮንሰርቫቲቭ ማከማ እንደበለጠ ኮንሰርቫቲቭ ነው አምባሳደር ስለ ወንድሙ ትንሽ እንዲናገሩ ፈልጌ ነው ወንድሙ ቀዳማዊ ወያኔ አመጽ ጊዜ ይቃወማሉ አዎ የተቃወሙበትን መንገድ እንግሊዝ እርዳታ መጠየቁን ነው የሚቃወሙት ይመስለኛል ኖ ኖ ኖ እሱ በጣም እንትን የገባው ወንድሜ እንደው ሞገደኛ ነበር እሱ ደግሞ አንድ ነገር ከያዘ አበቃይ የወያኔ ለመቻ ጊዜ እንግሊዞች ቦምብ አረጉ እና እሱ ነው የተቃወመው እንግሊዞችን ጣልቃ ገብነት ነው ለምንድን ነው የውጭ ሀገር ሰው የሀገራችን ሰው ቦምብ የሚያደርገው በጣም ተራማጅ አስተሳሰብ ነበራቸው አዎ በዚህ ተቋረፈ ከዛ መንግስት ቤት ገብቶ ማያቅ በቃ አለቀ እርሶ እንዳውም የመጀመሪያው ፖለቲካ እስረኛ ነው ይላሉ ከነጻነት በኋላ ወንድሙን ይታሰራሉ በዚህ ለትንሽ ጊዜ እንጃ አይመስለኝም ትንሽ ጊዜ ታስረው ይመስለኛል ግን በዚህ ነው እንጂ ሌላ ሹመት ምናምን ምናምን ነክቶት ፈልጎም አያውቅም እሱ ደግሞ በጣም ራዲካል ነበረ ከየት መጣ ይሄ ራዲካል አስተሳሰብ
ሞምፔሊየ ግራጁዌት ነው። ከሎዛን ዩኒቨርሲቲ ግራጁዌት ነው። ከዛ ደግሞ ሞምፔሊየ ደግሞ ከዛም ግራጁዌት ነው። ሲቪል ኢንጂነር ነው። ሲቪል ኢንጂነር ናቸው። ግን አንዳንዶቹ አሁን ዶክተር አለመወርቅ እንደዚህ መሳታሉ አይስማሙም ነበር ካለው ፖሊሲ። ግን ዴር ኤግዛጀሬቲንግ ኦልሶ ምክንያቱም እንዳልኩሽ ሰው የለም እንትን በእነሱ ምኞት እንደ ሰው የለም። አሁን ዶክተር አለመወርቅ በምሳሌ በጣም እንትን እሱ የከብት ሐኪም ነው። ያን ጊዜ እናቴ ምን ከብታ እዛ ግቢ ያሉ አሮጌ ፈረሶች እንደሆኑ እንጂ ግን በጣም ራዲካላይዝድ ነበሩ ሁሉ የፈረንሳይ ተማሪዎች ነው። እናቶ የንጉሱ የቅርብ ዘመድ ናቸው። አዎ። በዛ ላይ ደግሞ የሴቶች ጉዳይ ኃላፊ ነበሩ። ሁሉ ከመጨረሻው ድረስ አይ በስማቸውም እናንሳቸው ብዬ ነዋ። ወይዘሮ አዛለች ጎበና። ወይዘሮ አዛለች ጎበና እንግዲህ ማክሰኞ የሴት ትናንት በቴጌ በኩል ነበር፣ በቴጌ መነን በኩል ነበረ ስብሰባ የጃንሆይ በደን። አዎ ማክሰኞ የሴቶች ቀን ነው። ቢሮ አላት ቤተ መንግስት ደመኛ የሴቶች ጉዳይ በየአይነቱ ነው የሚመጣው። ሌራንድሊን እንዳንተ ፓላስ እንደው ምን ሰማው ንጉሱ ከተማ ውስጥ ህዝቡ ምን እንደሚያወራ ብሶቱንም ምኑንም ሪፖርት የሚያገኙበት መንገድ ነው ይባላል። ይሄ ሊሆንም ይችላል። ከሱ ብቻ አይደለም እዚህ ሰሙ እኮ በቤቱታ አፍርም ነበር እኮ ይሄ ሆንኩ ይላል። ግን ይልቁንስ ከሱ የበለጠ ሰላዩ ማት እኮ ነበረ ምንሽ እንዳስ ኢትስ ኳይት ፖስብል ዳት ሺ ዋዝ አድቫይዚንግ ደ ጃኖይ እንደዚህ ነው እንደዚህ ነው። ደግሞ በጣም እሷም ኃይለኛ ናት። እንትን አትልም ቁጭ ያላቸው ነው የምትነግራቸው። እንዲህ ቀልድ የለም እሷ ጋር እና ቅርብ ነበሩ እሳቸው። ሌላ እንግዲህ ውጭ ጉዳይ እርሶ ሲመደቡ ትልልቅ ጉዳዮች ነበሩ ውጭ ጉዳይ ውስጥ በዛን ጊዜ እንዴ? በጣም በጣም መቼም እድለኛ ነዎት ብዬ ነው የማስበው። አዎ አደለ? አዎ ምክንያቱም እንግዲህ የእንግሊዝና ኢትዮጵያ ስምምነት ጉዳይ ነበረ። የተባበሩት መንግስታት ምስረታ ጉባኤ የለንደን የሰላም ኮንፈረንስ ያኔ ጁኒየር ነኝ። ቢሆንም ቢሆንም ይሄን ማየት እኮ ቀላል ነገር አይደለም አይደለ? አሁን ማየት የለንደን የሰላም ጉባኤ አለ፣ የፓሪስ ጉባኤ አለ። ዝግጅት ይካሄድ ነበር በዚህ ጊዜ። መጀመሪያ እንግዲህ የጃንሆይ የጸሐፊ ዛዝ ጸሐፊ ነበርኩኝ ፐርሰናል እሳቸው ቢሮ የጻፍት ዛዝ አክሊሉ ሀብተወልድ እና he knew me because of his brother and አቶ መኮንን ሀብተወልድ የሚያባቴ ወዳጅ ነበሩ። እና እዛ የእሳቸው ካቢኔት ሆኜ ብዙ ነገር አያለሁ። ዶክመንደምን ይሄ ኮዲንግ ሲስተም ሁሉ ያንን የምንሰራው ሚስተር ማስገቤት። አዎ ይሄ ኮድ ነው የሚሄደው ትራንስሚት የሚደረገው ከኤምባሲዎች ጋር ከሌለ ሚስተር ኮድ ሚስተር ነው። እና መጀመሪያ በፈረንሳይ ነበረ የሚላከው እና ኮድድ ነው ነው ዩ ብሬክ ደ ወርድስ ተሰባብሪውና አለ ሜቶድ በእጅ ነው የሚጽፈው እና በዛ ነው ኮሚኒኬት የምናደርገው። እሱ ስፔንሰር ጋር ነበር የሚሰራው። ኋላ እኔ ከገባ ኋላ አይ ይሄ ሚስተር ኮድ ከሆነ ሚስተር ነው እኛ ሰርተን እኛ ፈተን ወይንም የሚላክም ከሆነ እኛ ገጣጥመን ነው የምንልከው አልኩና ከለከልኩ። እና ከዛ በኋላ ትንሽ እንደቆየን ከሳን ፍራንሲስኮ ተመለሱና የመጀመሪያ ስብሰባ ለንደን ነበረ። ዩናይትድ ኔሽን የተቋቋመበት ሳን ፍራንሲስኮ ነው። ግን the first general assembly was in London 1945 እና ጸሐፊ ሆኜ ሄድኩ እዛ እና በቃ ከዛ አላቋረጡ ለንደን ነበር። ኋላ ደግሞ የሰላም ጉባኤ ፓሪስ ነበረ። ከዛ በኋላ ዩኤን እንትን ነበረ እስከ ኤርትራ ጉዳይ ድረስ ተሳትፏል። አይ በጣም መቼም እኮ ብዙ ሚስጥር ያውቃሉ ማለት ነው በዛን ሰዓት የነበረውን የሀገራችንን። አዎ ሚስጥርም እንግዲህ ምንለው ምን አለ የሀገር ጉዳይ ማለቱ ይሻላል ሚስጥር ሳይሆን ሚስጥር። ብዙ የሀገር ጉዳይ ያውቃሉ። በሀገር በኩል እንትን ዋናው ነገር really diplomatic ስራው ነው እን ኮንታክቱ። አዎ በተለይ that was very good at. አዎ you could
convince in us. So we must have been children of Bellacho. Nice, charming, so Nacho. And I did extremely well. And I was an angry Majamarasa Catana Berquin, Yahoo, Codeman, Gulusara, Nebera, Hola, Sweden Agar, and Tana Bissoded Zodi and a Berra good life at Samiza. So that I ran now that this I said. Hid Sweden Agar hid at Kutaval, Taval Kuza Sidney Hedko. No, good efforts. I mean, about Ganigze, Sweden, Oshigan, Jemroad, or the task as the master of Jemroad, Air Force to the Mundicocom, Tafadugona Bere, and now Heza, for Rosen Nebere, Zai Jemro. Dandican Matana Bureau, eh? The source which ain't in Yavarin Captain, passport acho እንትን acho እሱ ያመጣው ፓስፖርቱን ሳይ sergeant major ምናምን ነው የሚለው እንጂ አብራሪ አይደለም እንኳን ደበር ነው ነበር sort of second class እንትን እሱ የሚያቃቸው እሱ ጓደኞች ናቸው የመጣው ባላቶኒ እኔ አንሰጥም ቢዛልኩት እና ይሄንን ሹመት ወይ ለላ ኡነተኛ ሰዎች አንጣልኩት እና ተቆጣመሳጨ anyway በዛው በፓስፖርታቸው በቪዛቸው አርልም እናንጣልኩት አሳርሙ መጣና ሰጠውና ለጃ ነው ይጻፍኩ እና ጥሩ ሰው ነው he's a good pilot and ደሞ በቀይ መስቀል ሰርቷል ከበጦርነቱ ግዜ ኢትዮጵያ ውስጥ እና ግን እንደምን ስዊድሽ ኤር ፎርስ አላፊነቱን አይወስድም አየር ኃይልን ለማቋቋም አዎ ለምን በእኛ ፕሮፌሽናል ተነጋገርና ጨርሳሉኝ በዛ ኔጎሼት አርኩኝ ለስዊድሽ ኤር ፎርስ ቱ ኮቨር የኢትዮጵያ አየር ኃይል መጀመሪያ ሲያቋቋም እና ንግዜ ሊያዘውን ተነበረ ጀነራል አሰፋ ነበር እሱ ደግሞ እዛ መከላከያ ሚኒስትር ካፒቴን ነበር ሻምበል ነበር እዛ መከላከያ ሚኒስትር አልተስማማም እዛ እኛ ጋር ከብዞኛ ይሁን ነው ያኔ ማን ነበሩ ራሳበበ ይመስለኛል እና እኔ ደግሞ ተማሪ ቤት ጓደኛዬ ነው ተማሪ መኮንን ነበር እና ስለ አንተ እዚህ ስራ ነገረኝ እንዳልተደሰተ ከእንትን እና እዚህ አሁን እዚህ ያዝከውን ስራ መቀጠል ትፈልጋለሁ አሉ ወይንስ እዛው ትመለሳለህ ስለሆነ አሌ መቀጠል መቀጠል I pushed him into flying. Some demo, my brother. I never in a brand, because he licensed in a brand, because he is Royal Civilian, Royal Club number. I was flying his hand. እና በዛ ነው ዝሮት በጣም ታው እና አብራሪ ያረጋቸው ሰኖት አው እዛ በዛ ቀጠለ ይብክም ኤርፎርስ ኤርፎርስ ጀነራል ማሪ ሆኖ ጀነራል አሰፋ አሰፋ የነ አያን አው ሳቸው ናቸው በሸገር 102.1 በቀዳሜ ጨዋታ ዝግጅት ዛሬ ያቀረብናቸው እንግዳ አንጋፋው ዲፕሎማት አምባሳደር እምሩ ዘለቀ ናቸው። ከኛ ጋር ስለሆናችሁ እናመሰግናለን። አምባሳደር ባለፈው በአጠቃላይ ስለ ውጭ ጉዳይ መደባው አለፍ አለፍ ብለን አንስተናል። አዎ ዛሬ እስቲ በዝርዝር እንየው። ለምሳሌ አሁን ስለ ለንደን ኮንፈረንስ አንስተናል። የዛን ጊዜው ጉዞ እንደ አውሮፕላን ላይ ተሳፍሮ እለቱን የሚደረስበት አልነበረም። ኖ ከያን ጊዜ መጀመሪያ ስንሄድ በመሳሌ አንድ ብሪቲሽ ኤርላይን ነበረች እዚህ ኮንቲን እና አነስተኛ አውሮፕላኖች እና ዕቃ የሚሸከሙ ምናምኖች ናቸው DC-3 እንደዛ ነው። እና ከዚህ እነሳና አርዴሳ ያርፋል ወይንም በርበራ ከዛ ደግሞ አይኤደን ከዛ ደግሞ ካርቱም ከካርቱም ደግሞ ወዲ አልፋ አውሮፕላን ሻጭራጭር ነው የሚሄዱት ወዲ አልፋ ደግሞ ወታደሮች ብዙ ሴንተር ነበር ያለ እና ከዛ ካይሮ ብዙ እንትን ነበር ከወዲ አልፋ እዛ ቆየን ቦታ ስናገኝ ድረስ እንትን ሆብ ቀላል አልነበረ መንገዱ ለምን ይቋረጣል ከዛ ከእንግዲህ ከካይሮ አቴንስ ወይንም ማርሴይ ፈረንሳይ ሳውዝ ኦፍ ፍራንስ ከዛ ለንደን ወይን ፓሪስ ነው እና
ሶስት ቀን ይፈጃል። ምክንያቱም ደግሞ ወረፋ ብዙ አለ። እንደምን የሚድል ስቲያ ሁሉ ጦር ሁሉ በሚዘዋወርበት ጊዜ አሁን በምሳሌ ከካይሮ ወደ ማርሴይ ስንሄድ ግማሹ አውሮፕላኑ ቃጭ ነው ነው እኛ ጎን እንደዚህ እንትን ቦታ አይደለም። እና እንግዲህ ለንደን ደረስ ደሞ ለንደን ስንደርስ ያ ሆቴል ገባን። ደሞ ያን ጊዜ እንግሊዝ ሀገር ሁሉ ነገር በራሽንድ ነው፣ መብልም ቢሆን ምንም ቢሆን። ለምሳሌ እንደስ ላልበልሽ ዳቦ ከሚሰጧት አንድ ቁራጭ ናት። እሱን ምርጫ አለ ወይ ዳቦ ትወስጃለሽ ከሜኒ ወይ ሳሳ ወይ ምናምን ነው መብሉ ስጋ የለም ብዙ ወይ ደሞ አለዛ ስዊት አለ ወይ ነው ምርጫ አለ እንዴ ሁለቱንም የለም። አሁን አንዳንድ የቻይኒዝ የህንድ ሬስቶራንት ነበረ እና ሩዝ የለም። ስለዚህ ፖሪጅ ነው እንደ ሩዝ አድርገው የሚያቀርቡት የነበረው። እና ችግር ጊዜ ነው የችግር ጊዜ ነው። ከጦርነት ገና መውጣታቸው ነው። ሱቅ ልብስ እዛው እንደ ተቸግረን ነው የገዛ ነው። ግን እንደዛም ሆኖ እንግሊዝ ሀገር ኦልድ ቪክ ቲያትር የሼክስፒር ቲያትር አየሁ ይላሉ። አዎ እንትን አንድ እንግዲህ እንትኖችን እንግዳ ተቀባዮች አይነት ወድ መድበውልን ነበረ። እና አንድ በጣም ጥሩ ሴትዮ ነበሩ እንትን የመደቡልን እና እሳቸው እናቸው እንግዲህ በረፍታችን ጊዜ አሁን ጣቢዛ ዛክሊሉ እና ተፈራ ወርቅ ነበር እዛ ከውጭ የመጣን ከማለት ደግሞ ብላታ ኤፍሬም እዛ አምባሳደር ነበሩ። ስለዚህ እዛ ነዋሪ ናቸው። ኤፍሬም ተወልደ መድህን እኛ ግን ውጭ ነው። ስለዚህ ኢንትርቴን አንዳንድ ጊዜ እንዳይሰለቸንም ጭምር ይመስለኛል ቲያትር ምናምን ይወስዱናል። እና እኚህ ሴትዮ ደግሞ ሽ ቬሪ ኤዱኬትድ በጣም ተማሩና የሰለጠኑ ሰው ነበሩ። ሺ ቱክ አስ ቱ ዲስ ክላሲካል ሾዝ ላይክ ሼክስፒር ቲያትር በጣም ጥሩ ተዋዘ ኤዱኬቲቭ ለእኔ ብዙ ነገር አየሁ ይላሉ። አዎ እንግሊዝ ሀገር አዎ ብዙ ነገር አየሁ እዛ። እሱ ደግሞ ከእኛ ጋር አንድ በእናቱ ኢትዮጵያዊን በአባቱ እንግሊዝ ይሁን አንድ ሰው ነበረ እዛ እንግሊዝ ሀገር የሚኖር እና በጣም ረዳን። እሱ ደግሞ ያውቃል ከተማውን እዛ ነው የሚኖረው ምናምን እና እሱ ረዳን። እንግዲህ እዛ የመጀመሪያው የዩኤን ስብሰባ ነበረ ከሳን ፍራንሲስኮ እንትኑ ከተፈረመ በኋላ ይህም የጀነራል አሴምብሊ እና ትልቁ ትግል የእኛን ጉዳይ አጀንዳ ውስጥ በማስገባት ሴሽን ለማስገባት ነበር እና ምንም ብለን አስገባን። ያን ጊዜ ደግሞ ግብጾች የኛ ነው ይላሉ። ጣሊያኖች ኮሎኒያችን ይመለሳል። እንግዲህ ደግሞ አረቦች እኮ ለግብጽ ነው የሚረዱት። ይሄ ላቲን አሜሪካኖች ደግሞ ለጣሊያኖች የሚሆኑት ሜክሲኮ እና ብራዚል እና ቬኔዙዌላ ነበሩ ሶስት እኛን የሚረዱን። የተቀሩት ግን ሁሉም ለጣሊያን ነበር የሚረዱት። እና ይሄ ሁሉ ሆኖ ግን እንደምንም ብለን አስገባን። ቪክቶሪ ፓሬድ እንግዲህ የሁለተኛው ዓለም ጦርነት ያሸነፉ ሀገሮች ናቸው አይደል? አዎ የኛ መጥቶ ነበር። አዎ እና ጀነራል ተድላ ናቸው ተድላ መኮንን አባን ያን ጊዜ መቶ አለቃ ነው ጀነራል አማን አንዱ። አዎ እነሱ ሰልፍ አሳዩ። አዎ ሰልፍ ተሰልፈው ሌሎች እንግዲህ ከየሀገሩ መጥተዋል። ከዚህ ከናይጄሪያ ከጓና ከምናምን እንግሊዞች ከህንድ ያ ሁሉ እንትን ነበር። እማ ኢት ዋዝ ቨሪ ኢንትረስቲንግ። አንፎርቹኔትሊ ኃይለኛ ዝናብ ዘነበ ያንን ቀለታ እና እዛ በዝናብ ተሰለፉ ወታደሮች አይደሉ። የገረመኝ እኔ ኢትዮጵያ በሁለተኛው የዓለም ጦርነት ውስጥ እንዳልነበረች ተደርጎ ይወሳል አይደለ? እንግዲህ ጦርነቱ መጀመሪያኛ ሀገር ቢሆንም አዎ ኳላ እኮ እንግዲህ መጀመሪያው ላይ እንግሊዞች ናቸው ኦፍኮርስ እነሱ ነፃ ወጡን እና ፕሮቴክቶሬት ማድረግ ፈልጉ። ያን ጊዜ ነው ጃን ሆይ ሩዝቬልትን ሄደው ያገኙት እና እሱ ነው አይሆንም ብሎ እንደ አላይዝ ተቆጠር እና ነፃነታችንም ሴኩር አድርገው አሜሪካኖች ወደም ዳ በጣም በዛን ጊዜ ጥሩ ድጋፍ አድርገው ለኢትዮጵያ ልክ ነው። አሁን ከእንግዳችን ከአምባሳደር እምሩ ዘለቀ ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ሁለተኛውን ክፍል የምናቀርበው ከጥቂት ፋታ በኋላ ነው። ለአሁኑ የምንሰናበተው በመረጥንላችሁ ዜማ ነው። አሁንም በድጋሚ ሰናይ የረፍት ቀን እንድታሳልፉ